ትደክማለች ስኬት የለም ትደክማለች ስኬት የለም ትሮጣለች ስኬት የላትም በጭንቅ ያለች አንድ እህታ አይዋት ጫካ አትልም በረሃ አትልም ከተማ አትልም ገጠር አትልም ኢትዮጵያ አትልም ውጭ አትልም ህይወቷ ሁሉ የድካም ግን በህይወቷ ያልተሳካላት በችግር ያለች መቅደስ የምትባል አይዋት መቅደስ መቅደስ አዎ እህቴ ነች መቅደስ እህቴ ነች እህቴ ናት አዎ ስዋልተናገረን ጓድኛልተናገረን ገተናልተናገረኝ መቅደስናት አዎ መቅደስ ህይወቷ ሁሉ የድካም ነው የድካም ነው አዎ እህ የድካም ህይወቷ የድካም ኑሮ የድካም ሁሉ በጭንቅ ነው ያለችው አዎ አዎ አለን ጌታ ከዛሬ ጀምሮ አሜን እጎበኛታለሁ አሜን እጎበኛታለሁ አሜን እኔ ዛሬ ዚዮኘ የማረው ቃል በዚህ ባርሳማ ብቻ አይደለም በኢትዮጵያ ብቻ አይደለም በውጭም ይሰራል አሜን እጎበኛታለሁ አሜን አሜን እሷናለችው አዳማ ነው ያለችው ተከራይታ አዳማ ነው ያለችው የትናችሁ አዳማ አዳማ ምንም አልተመቻተም አዎ ምንም ነገር ተመቻተለም ውጪ ነበረች ዛሬ ጸልያለሁ ከዛሬ ቀን ጀምሮ ታሪኳ ይቀየራል አሜን ድካሟ ይመለሳል አሜን ነገሯ ያማረ ይሆናል አሜን በፍጹም ከዚህ በኋላ ታሪኳ አትገኛም አሜን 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 ሁለተኛ ነገር ሆነ ስትል ምበላሽ ሆነ ስትል የሚበላሽ አለቀ ስትል ከጂ የሚወጣ ተሳካለን ስትል የሚበላሽ ነገር አያለ ባንተ ይወት ሁለተኛ ነገር ምንድነው ማየው ሶስተኛ ነገር ምንድነው ማየው አንተ ማለት ከዚህ በፊት ተኝተ ራይ መታይ ሰው ነህ ራይ ታያለ አዳር ሙሉ መልካም ታያለን ከዛ ነገ ይፈጸማል ሳምንት ይፈጸማል ወር ይፈጸማል አንተ አሁን ካረንትሊ አሁን ባለውነታ ያጣው ጉዳይ ቢኖር ራይ ተፍቶብሃል ተፍቶብኝ ትክክል ነው ተፍቶብኝ ራይ ተፍቶብሃል ተፍቶብኛል ሁለት ጉዳይ አንተ አነ ብዥ ይልና ትርጉም አታቀ ሙሉ አንተ አትይዝን የነተ ነው የሰራዊት ጌታ እግዚአብሔር ሆይ የኔ ራይ ምትለው ጉዳዮችን አያለሁ አሃ አሁን ከዚህ እንዴ ነው የምትሆነው እንኳን ተይቲ አይደለም እየተራመክ ማየት ጀምራለ አሜን አይኖችን እከፍታለሁ አሜን ታሪክን እቀይራለሁ አሜን ልክ ነህ አይደለም ትክክል ይሄው በጌታ ፍቶኝ እናገራለሁ ተኝተ የምታየው እነዚህ መልካም ራዮች ካንተ ተጠውቶ ባዶ ቅዠት ባዶ እንቅልፍ ምንም አታይበት ትላንትና ደፋሩ ፈሪ ሆነሃል ነገር ሁሉ መልካም አይደለም ትክክል ነው አንተ ከዚህ በፊት ዛሬ ሆነ ነገን ታያለ ሳምንት ታያለ ወሩን ታያለ እነት ነው ስለ ሀገር ታያለ እነት ነው ስለ ከተማ ታያለ እነት ነው ስለ ፋሚሊ ታያለ እነት ነው አሁን ይሄን አታሃል አንተ ገንዘብ ካጣው በላይ ይሄን ስላጣ ውስጥ ቆስሎ አያለው ውስጥ አዝኖ አያለው ተጎድተ አያለው አልክሲ አያለው እግዚአብሔር እንዲልኛል ራይን ይመልሳለሁ አሜን መንፈሱን ይመልስልሃለሁ አሜን ታሪክን እቀይራለሁ አሜን ቀጥሎ ልንገርህ በጣም ነው የምትጨነቀው በጣም ተስፋ የምትቆርጠው ከዚህ በፊት አንተ ሲተኛ ሰላም ነው የምትሰማ አሁን ግን ከሰዎች ጋር በጋራ ስራ ጀምረን ነበር ትክክለው ይሁን ለማሳ ጀምረን ነበር አዎ ለማሳ ጀምረን በክሳራ ምክንያት አንተ አቆማሃል አዎ በክሳራ ሁሉ ባዶ ነው አቆማሃል አዎ ስራም ቆሞ ራይን ጠፍቶ ጻጋው ትርቀም አያው አዎ ከጥሩ አንድ ምንጭ ነው ማሳይክ ዛሬ በግድ ይጸልያለሁ አሁን ለታገባት ያሰብካት ሴት በአባቶ በኩል የምሰራ መጥፎ መንፈስ አያለው ይሄ መንፈስ ሰላምን ይሰርቃል ራፍቴን ይሰርቃል ጻጋን ይሰርቃል አቅም ይሰርቃል እኔ ዛሬ በልጸል ከጋብቻ በኋላ ከበዛ መቆት የምትችለው 46 ቀን ብቻ ነው ከሷ ጋር ከዛ በኋላ ፍቺ ነው የምደደገው ምክንያቱም በነሱ ፋሚሊ ውስጥ ከባድ ነው ተጽኖ አያለው በትዳር እንዳይባረኩ በስራ እንዳይባረኩ በኑሮ እንዳይባረኩ ከባድ ውጊያ ያለው እሱ አታቅም እኔ እሷንም ባላቃትም ወደ አባቶ ጋር ሄጄ አባቶን አየው አባቶ ወንድሙ ነው ወንድሙ ነው መርገሙን ሰበርኩ አለ ጌታ መጥቷል ኢየሱስ በግርማው ነው ቤታ እየተራመደ ገብቷል ኢየሱስ በግርማው እኔ ቤት እየተራመደ በችግር ላይ እየተራመደ በሚያስፈራ ላይ እየተራመደ
ከጭንቀቴና እየተራመደ እድትድትድት አቤት ክረምት አለፈ ሐዘን በግራ የቀኖች አባት ደርሶ ሲረራ ትዕቢተኛውን አዋረደና ለራሱ ክብር ትሸ አንድ ራእይ አይተሃል። ያየው ራእይ ምንድነው? ጉባኤን አቁሜ ነው የምጸልየው። ጉባኤ አቁሜ የጸለይኩ ነው ያለው። የመጣ ሰው ሁሉ የጸለይኩ አንተ ጋር ደረስ ነው ቆምኩ። ቆሜ አንተን እዚህ በደንብ አየውና በስሜ ጠራው። በስሜ ደረጀ ተሾመ። ትክክል ጽፋለሁ። በንጉስ ፈረስ ላይ ተቀምጦ እድፋሙ ልብሱ ተለውጦ መለከት ይነፋ የታወጀ አዋጅ መስቀል ላይ ሟች ነበር ቀይሮ ለኘቴ በፊቱ መውደቅ የጀመር ጴንጤ ከሆነ ክብር ያለን ትነካውና ዋ የተባለለኝ ትነካኝና የተባለለ ስታምንዋየ ሰደግከዋየ መጎ ተሳባ እኔ ያለው ለታለ ስታምንዋየ ሰደግከዋየ መጎ ተሳባ እኔ ያለው ለታለ እኔ ያለው ለታለ እኔ ያለው ለታለ አሜን። አሁን ያጠው ከዚህ ውስጥ አሁን ነው እሰይ ሳልፊ ዘሃል የጸለኩ መጣውና አንተን ብቻ ልክ እንዲህ ያያየው በስሜ ጠራው በአባቴ ጠራው። ከዚህ በኋላ ተሳክቶልሃል። አዎ ትክክል ተከናውኗል። ትክክል አራ ነገር እንኳን ትችት ምንም አትበል። ከዚህ በኋላ ይሆንልሃል። ትክክል የሰሞትን ቤት ይሄ ነው ተበርከከልኝ። ሃሌሉያ አሁን ለሱ ከዚህ ምብልጥ ትንብት የለም። ተኝቶ ያየው ራሱ ምናገረው ጌታ ራሱ ኢየሱስ ጌታ ነው። አሁን እንዴ ሊሆን ነው? የመጀመሪያ ላንተ፣ ሁለተኛ ለይቲ፣ ሶስተኛ በሚክንያት አዳማ ብትል ወንጂ ብትል አሜን ወንጂ ብትል ቀጥሎ ልንገል እስከ ዛሬ አንተ ትደክማለህ ትሮጣለህ ትሰራለህ ግፍሬም አይደለም። ትደክማለህ ትሮጣለህ ትሰራለህ ግፍሬም አይደለም። በውስጥ ያለው አንድ ፍላጎት አለ ከራሴ አልፎ ለሰው መሆን የተራቡ ሰዎች በእኔ እንዲያርፉ ቸርቾች በእኔ እንዲያርፉ። አባቴ እግዚአብሔር ሆይ ከዛሬ ቀን ጀምሮ ጸጋ ተመልሷል። ታሪክ ተቀየረ። ምርኮ ይመለሳል። አንተ ድሃ አትሆንም። አሜን። ሃሌሉያ ማኑ ከዚህ ጉባኤ መካከል የልጅነት ጸጋ ማይብ የተቀባችሁ ካላችሁ ቀጥሎ ደግሞ ከኔ የተወሰደው ምርኮ እንዲመለስ የምርሶ ካለጂ ያሳያል። የሆነ ጉዳይ ያጣሶ ካለ ከዚህ ቀን ጀምሮ አንተ ደሃም አትሆንም። ታሪክ ተቀየረ። አሁን የሆነ ጉዳይ የሆነ ችግር ያለባት ሴት ሳይሆን ማለት ነው ነገሮ ሁሉ ያለቀላት ሴት አሜን ታሪክ ተቀይሮ አሜን። እጅግ በጣም አስገራሚ የሆነ ሰርግ አሜን። መልካም የሆነ ጋብቻ አሜን። ራስ የሆነ ማኪናዎች ደስተኛ ሆነ ትኖራለ አሜን። ከዚህ ከዚህ በኋላ ሊዲያ ወንድም ሆና ደረጀ ተሾመ ተጋብቷል አሜን። ጨፈረኮ እርቃኖ ለሰው